ሰላም ጤና ይስጥልን የተወደዳችሁ ውድ የፕሬዘንስ ቲቪ ተመልካቾቻችን እንዴት ናችሁ? ዛሬ ደግሞ በቅርቡ በፕሬዘንስ ኦፍ ጋድ ቤተክርስቲያን የመቶ ጥንዶችን የጋብቻ ስነ ስርዓት አስመልክቶ ልዩ ፕሮግራም ይዘንላችሁ መጥተናል። አብራችሁን ቆዩ። ተመልሰን መከላል እንደሚታወቀው ይህ የነጻ መድረክ ወይም ደግሞ ፍሪ ቶክ ሾው ፕሮግራማችን ነው። በዛሬው ሳምንት የፍሪ ቶክ ሾው ፕሮግራማችን ላይ በቅርቡ በፕሬዘንስ ኦፍ ጋድ ኢንተርናሽናል ቸርች መቶ ጥንዶች ይጋባሉ ወይም ደግሞ ቃል ኪዳናቸውን ያድሳሉና ከነሱ ውስጥ አንዱ የሆኑትን እንግዶች ነው ይዘንላችሁ የቀረብነው። ከነሱ ጋር ጥሩ ቆይታ ይኖረናል። ስለ ላይፍ ታይማቸው፣ ስለነበረው የህይወት አካሄዳቸው ይነግሩናል፣ ያጫውቱናል። አብራችሁን ሆኖ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። በመጀመሪያ ስማችሁን እና መጀመሪያ እንዴት ነው ትውውቃችሁ? ማን ጠየቀ? ማንም ቢያለ አክቹሊ ማንሽ ያለ እና እሱን እስቲ ያጫውቱ። እሺ፣ እኔ ስሜ አቻሚልሽ ጌታቸው ይባላል። ከከፋ ዞን ከቦንጋ ከተማ ነው የመጣ ነው ሁለታችን፣ እኔና ባለቤቴ ማለት ነው። ያው ማን ጠየቀ ምናምን ለሚለው ያው ሁለታችን የሰፈር ልጆች ነን፣ ጎረቤታሞች ነን እና ያው በምንኖርበት ጊዜ እንደዚሁ ምንም እንትን ሳይኖረን ማለት ነው፣ የሱም ጸባይ በውጭ ሳየው ደስ ይለኝ ነበር። ጸባዩ በቃ ለትዳር የሚሆን ሰው አይነት ባህሪ አለው እና በቃ ከዛ በውስጤ በቃ ምመኘው አይነት ሰው ነው። ዝም ብሎ ልክ የሚወደድ አይነት ሰው ነው። በራሴ የኔ የትዳር አጋሪ ቢሆን ብዬ ተመኝተሽ ነበር? በሀሳቤ በቃ እንደዛ አስብ ነበር እና ከዛ በኋላ ደግሞ ያ ነገር ለካ በቃ ይሁን የኔ መንፈስ የኔ እንትን ማለት ነው ስሜት ኦር መንፈስ ከሱ ጋር ብዙ ጊዜ እንትን የማለት ነገር አለው ለካ ይቀራረባል። አዎ፣ ከዛም አልፎ የወንድሜ ጓደኛ ነው እሱ ማለት ነው። ፋሲል ጌታቸው የሚባል ወንድም አለኝ ታላቃችን ማለት ነው። እና የሱ ጓደኛ ነው፣ አብረው ያሳልፋሉ። ግን እኔ ዝም ብዬ በቃ እንዳልኳችሁ ባህሪው በጣም ደስ የሚለኝ ለትዳር የሚሆን ሰው ነው እና ወደው ነበር። ግን ይሄ ሲሆን በውስጤ ነው። ከዛ እሱም ደግሞ ለካ ያስብ ነበር ተፈጥሮ ነበር። አዎ፣ ሁለታችን ጋር ይፈጠራል የሆነ በቃ ጥሩ እንትን አለ። እሱም ደግሞ በራሱ ስለኔ የሚሰማው ነገር ይኖራል፣ እሱን ራሱ ይናገራል። ማን ጠየቀ ለሚለው ደግሞ ያው እስቲ ደግሞ አንቺ ነሽ መሰለኝ ጠየቅሽው። እሺ፣ አመሰግናለሁ። በነገራችን ላይ በነገራችን ላይ እንዴት ተጀመረ የምለውን ነገር ኋላ ነገር አለው። እኛ የመጣ ነው እሷም ብላለች አችዬ ብላለች። እኔን በደንብ ማስታወቅ ስላለብኝ ቡና ከተገኘበት ምድር ነው የመጣ ነው። አካባቢም ከፋ ይባላል። የቦንጋ ሰዎች ነን፣ ከዛ ነው የመጣ ነው። ትዳርን በተመለከተ አችዬ የሃይ ስኩል ተማሪ እያለች እኔ ስራ ጀምሬ ነበር። ቅድም እሷ እንዳለችው የእሷ ወንድም በጣም ልክ የወንድም ያክል ጓደኛ ሳይሆን የወንድም ያክል የምወዱ ጥሩ ጓደኛ ነበር እና እኔም እሱም እኔ ቤት ይመጣል የእኔ ቤተሰቦች ጋር፣ እ�ኔም ደግሞ እሱ የእሱ ቤተሰቦች ጋር ይሄድ ነበር። የዛን ጊዜ አችዬ በጣም በነገራችን ላይ በጣም ቁጥብ፣ እጅግ በጣም ጨዋ ናት፣ እጅግ በጣም ጨዋ ናት። እና ልክ እነዛ ሲሄድ ስትሽኮረምም ስለዚህ ልብ ውስጥ ገባቸው ማለት ነው። ከእናቷ ጀርባ ስትደበቅ አያን ነበር። በዛን ጊዜ በቃ እኔ ውስጤ በጣም ጥልቅ የሆነ የዛኔን እየተፈጠረ መጣ። በዚህ አጋጣሚ እሷም እንደምትደኝ አስብ ነበር፣ እኔ ትገምት ነበር እገምት ነበር። በሁኔታዋ ነው እንዴት ነው ሁኔታዋ ያስታውቅ ነበር ማለት ነው። በእንቅስቃሴ
አይ ጥሩ ነገር እንዳላት አስብ ነበር ቀደም እንዳልኩውነት ብዙ ጊዜ ቤት ነው ተሳልፈው እንቅስቃሴው በጣም የተገደበ ነው እጅ ከመሎ በላይ በቃ ስራት ያለ ጨዋ ናት ቁጥብ ሴት አገኘው ግን አፈስክ ማለት ነው እንደ ስሟ ምን አቻ ሜለሽ ነው አልስማ ለኔ ዘካዩ ላይ አቻ የሌላት አርጌ ወስት ነበር በዚህ ማህል ሷ ለትምርት ይላለች ኦኬ እኔ በጣም አዘንኩ ከዛ በኋላ እንደገጠሚና ገጠሚ ፈጠረና ተመልሳ መጣች ያ ተመልሳ ከመጣች በኋላ በደንገራችን ላይ የሷን ቢሰውት ይነን ይውድኛል አጣም ሞገስን አግኝተ ነበር በቤተሰባዘን ይውድ በተለይ እናቱን በጣም ቅርበት ነበር እቺንና እንደ ጓደኛ ልክ ነበር ማውጣ ነበርና በከዛ አሁንም ከተመለሰች በኋላ ይሄ ነገጠሚ መጠቀማልብኝ ይወሰንኩ ምክንያቱም ሂዳ በቃ የሆነ ነገር አልሆነም የሆነ ነገር አልተፈጠረም ተመለሰች ባህ ይሄ ነገር መጠቀማልብኝ ይወሰንኩ ከዛ አባቴን አናገርኩ አባ ምን ይሻላል አቹን በጣም ወዳታለሁ ስለዚህ ጥያቄ ይቅረብ ብዬ ለአባቴ ተናገርኩ የኔ አባት ደግሞ በጣም ነፃ ነው በጣም በህይወት የለም ልጅ ማረ በጣም ነፃ ልክ እንደ ጓደኛ ምናወራ ሰዎች ነን ችግር የለም አለ ከዛ ይሁንች ደብዳቤ ጻፍንና በዚህ ቀን ሰውን ልካለን አለ ከዛ ሰዎች ሄዱ ትንሽ ተጉዷላ አሁዳ ላይ ያው ተፈቀደልኝ ተጋባን ላልለው በጣም ደስ ይላል በስተመጨረሻም ሱን ይጠየቀው ማለት ነው አዎ ጥያቄ ነው አበቃ ስለጥንትም ተገኘ ተገኝቷል ማን በጠየቀ አንተ ጠየቅ ሰው ደሞ ሽቷን ሰጠች ማለት ነው በጣም ደስ ይላል በጣም ደስ ይላል እንግዲህ አሁን በትዳር ውስጥ ናችሁ ያላችሁትና በቃል ኪዳን ማግባትና ከቃል ኪዳን ውጪ ያለው የማግባት ስነ ስርዓት ምን ይመስላል ምን አይነት ጊዜ ሳሳለፋችሁ ያው ከቃል ኪዳን በፊት የነበረው ጋብቻ እኛ በተወሰነ መልኩ ምንድነው እንደዚህ ሙሉ በሙሉ እንትን ብለን አልገባንበትም እንጂ በቤታችን ማለት ነው ቆይቷል እኔ መዝሙር እንዲየማዳመጡ ከጌታ ጋር ያለን ኮኔክሽን በዛ በመዝሙሩ ከዛም በኋላ ደግሞ እነዚህ ቻናሎች የክርስቲያን ቻናሎች እነ ፕረዘንስ ኦፍ ጎድ ሌሎችም ቻናሎች ስለመጡ ከዛ ደግሞ ወደዛ የቃል የመስማቱ ሌሎች አገልግሎቶች በዛ ስለምንጠቀም በቃ ያ ነገር አለ በቃ ስለዚህ አሁን ምንድነው ይሄ ቃል ኪዳን የማደሱ የሚለው ነገር እና ደግሞ የበለጠ ማለት ነው ህይወታችንን ሙሉ ያደርጋል መንፈሳዊ ህይወታችንን ሙሉ ያደርጋል በቃ የልጆቻችን አሁን ልጆቻችን እኛ አንድ ስንሆን ነው የጌታን ቃል ሰምተው ነገ ጥሩ ዜጋ እንዲሆኑ ታዛዥ እንዲሆኑ ለሀገር የሚጠቅሙ የተባረኩ እንዲሆኑ በዛ ሲሆን ነው ሙሉ ሲሆነ ነገር ሲሆን ነው እና ከዛም በፊት በሞላ ጎደል ስለሆነ ነው ምክንያቱም አንድ ሰው ያው በቃ ትክክለኛ ህይወት መንገድ የሆነውን እሱን ክርስቶስን በሙላት ገብቶበት ሲሆን ነው እና እቺ የዛሬዋ ቀን ማለት ነው በቃ በዛ ውስጥ ያንን ገልጾ የሚያሳየን ቀን ስለሆነ ያ ነው በቃ ልዩነቱ ማለት ነው በመንፈሳዊ ህይወት ነው ከዛ በፊት ያለው ጎደሎ ነው የጎደለ ነው በቃ ብዙ ጉድለት አለ አሁን እኔ ልጆቼ እሱ ባለቤቴ በጌታ አልነበረምና ከዚህ በፊት ማለት ነው ልጆቼም እንደዛው በቃ ሙሉ በሙሉ ከኔ ጋር ሊሆኑ አልቻሉም ነበር ስለዚህ ልጆቼ መንፈሳዊ ስለ ቤተክርስቲያን ነገር ማወቅ ያለባቸው ሳያውቁ ነው ያደጉ የነበረው ባለቤቴም እንደዛው የነበረው ሙሉ አልነበረ ስለዚህ አሁን ከዚህ በኋላ አንድ ላይ ሆነን ልጆቼም አንድ ላይ በቃ በጌታ ቤት የምስጋና በቃ ያምልኮ ጊዜ ስለሚሆንልን የበለጠ መልካም ነው እግዚአብሔር ራሱ በጊዜው ሁሉ ነገር ውብ አርጎ መልካም አርጎ ስለሰራልን በቃ ይሄ ነው እኮ ሌላ ነገር ምንም ሌላ ነገር በራሱ ጊዜ ይመጣል ጌታ ሁሉ ነገር በረከቱ ሁሉ ከዚህ በኋላ ይመጣል ትልቁ ነገር እሱ ማክበር በሱ በቃ እሱ ፈርቶ መኖር ይሄ ነው ልዩነቱ መሰረት ነው ማለት ነው መሰረት ነው የህይወት መሰረት ነው በቃ እምነት እሱ ክርስቶስ የህይወት መሰረት ነው መሪያችን ነው እሱ በቃ አስተማሪያችን ነው ቃሉ እኮ ነው የሚመራ
የትኛውም ትምርት የትኛውም ሳይንሳዊ የሆነ ነገር ሁሉም ነገር ዞሮ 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 የሚመጣው የት ነው? እዛው በቃ የሱ ቃል ላይ ነው፣ ክርስቶስ ቃል ላይ ነው። ሁሉን ነገር ምናወጣው ከዛ ነው። ሳይንሱ ሁሉ ነገር ማንኛውም የትኛውም የውቀት መሰረት ከመጽሐፍ ቅዱስ ከእግዚአብሔር ቃል ነው። ስለዚህ እኛ በዛ እንመራለን። ጌታ ይርዳን፣ በቃ ክርስቶስ ይርዳን። እዚህ ላይ ምን እንትን አልኩኝ፣ መጀመሪያ ከአሁን በቃል ኪዳን ነው የምትጋቡት እና ቃል ኪዳን ማለት ቤት ከመሰራቱ በፊት መሰረት ይጣላል። ያለ መሰረት የተሰራ ቤት ብዙ አይነት ውጣ ውረዶች አሉት። አሁንም ቢሆን በቃል ኪዳን ከጋብቻ በኋላ ሁሉ ነገር ይሰምራል ማለት አይደለም። ነገር ግን እግዚአብሔርን አቀፍ የሆነ ይሆናል፣ ወይም ደግሞ እኔ ያለሁበት የሚልበት ይሆናል። መጥቶ እግዚአብሔር እንደ ልቡ ማንኛውም ነገር ማድረግ የሚችልበት ቤት ነው ከፍተን የምንጠብቀው ማለት ነው። ስለዚህ መሰረት ነው። ተመልካቾችን በዚህ ሰዓት እያያሉ እናንተ ምሳሌ ናችሁ የምትሆኑት እና ከቃል ኪዳን ወይም ደግሞ በቤተክርስቲያን በቃል ኪዳን መጋባት ምን ያህል ጥቅም እንዳለው መታችሁም እንደምትመሰክሩ እርግጠኛ ነኝ። አዎ፣ በጣም በጣም ገና ብዙ እንመሰክራለን። በህይወታችን ደግሞ ጌታ ብዙ ነገር ያደርግልናል ብለን ስለምንጠብቅ እንመሰክራለን። እሱን ቃል መመስከር በጣም ጠቃሚ ስለሆነ ማለት ነው። አንተስ እንዴት አየኸው? እሺ፣ እግዚአብሔር ይስጥልኝ። እውነት ብዙ መናገር ይከብዳል። ነገሮች እግዚአብሔር ፈቅዶ ሲሆኑ ቀላል ይመስላል እንጂ በጣም ብዙ ነገር ነው ያሳለፍነው። በአጠቃላይ ስንኖር እንደ እውነት ክርስቶስ ከኛ ጋር ነበር። እኛ እግዚአብሔርን ተመክተን በጣም ጥሩ ኖር ስንሆን ነበር። እኛ በህይወታችን ሰርግ ማድረግ እንፈልግ ነበር። ቀለበት አድርገናል። ቀለበት አድርገን ሰርግ ማድረግ እየቻን አላደረግም ነበር። ከዛ በኋላ ምን ይሻል አሁን ስናይ የ25ኛ ዓመት በዓላችን በደንብ አድምቀን እናከብራለን ምናምን ተባባል። እንደ አጋጣሚ አችዬ ከኔ ቀድማ ጌታን ተቀበላ ነበርና አይ እንደዚያን ነገርን አልፈልግም ከሆነ በቃ በጌታ ቤት በሆን ደስ ይላል አለች። እኔ እሺም እንብማለ ዝም ነው ያልኩት። ዝም አልኩ። በቃ አንዳንድ ጊዜ ብቻዋን ቤተክርስቲያን በሚሄዱ አፍል ታደርጋለች። የኛ አካባቢ ደግሞ ትንሽ ይከብዳል። በነገራችን ላይ እውነት ለመናገር ከአማራ አካባቢ አይደለ፣ ከዛ ቀጥሎ ትንሽ በሃይማኖት ላይ ተጽዕኖ ያለው እኛ አካባቢ ነው። በዛ ማህበረሰብ ውስጥ ስለነበር በተወሰነ መልኩ እኛም ምን ሆነናል ራሳችንን ነፃ ማድረግ አልቻልንም ነበርና በተወሰነ መልኩ ቁጥብነቱ ነበርኛ። ጌታን እንፈልጓለን፣ ጌታ ብዙ ነገር አድርጉልናል። በነፃነት ለመናገር ትንሽ ነገሮች ያስሩን ስለነበር እነዚህ ነገሮች ሳያቸው እሷ ብቻው መሆን የለባትም፣ ስለዚህ እኔ ከጎና መቆም እንዳለብኝ ወስኜ እያሰላሰልኩ ሳለ የእናንተ ማስታወቂያ አየን። ያ ማስታወቂያ እሷም አይታ ወይኔ ትል ነበር ለብቻዋ። እኔም አይቼ እንዲህ ይቻላል እል ነበር። ኋላ ላይ የሆነ እንትን ላይ አቼ በቃ ከዚህ በኋላ እኔም ትምህርቱን ተምሬ ተጠምቄ የጋብቻውን ትምህርት ተምረን የሞተዎቹ አባል ብንሆን በጣም ጥሩ ነው የሚል ሀሳብ መጣ። ይህ መሀል አለች፣ በጣም ተደሰተች። ከዛ ላይ ትምህርቱን ተማርኩ። ኦልሞስት አሁን ጨርሻለሁ። ከዚህ በኋላ እንግዲህ ሰርጉ ይቀራል። በአጠቃላይ እንግዲህ ምን ለማለት ነው፣ ያ በዛ በኩል የነበረው ይሄ ዓለማዊ በሆነ መንገድ በተወሰነ መልኩ ደስታ ሙሉ አይደለም። አሁን ላይ ግን እግዚአብሔር ይመስገን እኛ ክርስቶስን ካወቅ ጀምሮ፣ በነገራችን ላይ ኢየሱስ ሲኖርበት ይሞላል። እኛ እንግዲህ ኦልሞስት እኔ መዝሙር ማዳመጥ ከጀመርኩ 20 ዓመት ሳያልፍኝ አልቀረም። እንደዚህ እያለ ነው የጀመርኩት። መዝሙሩ ስራውን ሰርቶ ያ በውስጥ ውስጥ አለ። ያን በመስማቴ እውነት እየመጣሁ ብዙ ጊዜ ጥሩ ጥሩ በምላቸው ቸርቾች ከቦንጋ መጣ ነበር። ለዚህ ብቻ ስል ወንጋ እያለሁ ፕሮግራም ለመካፈል በቃ ፕሮግራም ለመካፈል የእናንተ ቸርች፣ ፕረዘንስ ቸርች፣ ሌሎችም ቸርቾች ሄድ ነበር። በዚህ መሀል የሆነ አጋጣሚ ተፈጥሮ ወደ ሀዋሳ ሄድ ወንጋ ለቀናት እዛ ደግሞ ተመቸን። የበለጠ አምስታችንም እየተደረጀ መጣ። ያ ከሆነ በኋላ እንደገና ደዛ ቆይተን ተመለስን ወደ ቦንጋ ሀዋሳ 5 ዓመት ቆይተን፣ ከዛ እንግዲህ የሀዋሳ ቆይታችን ውስጣችን በጣም አጠናከረ። አሁን ላይ እግዚአብሔር ይመስገን እግዚአብሔር ፈቅዶ ይሄ ነገር ተፈጥሯል።
ይሄ ነገር በመፈጠሩ ሁሉ ነገራችን ሰላማችን ደስታችን ጤናችን ኢኮኖሚያችን ተባርኳል። በቀጣይ ብዙ ነገራችን ይፈወሳል ይባረካል ይለወጣል ብላ እናስባለን። በጣም ደስ ይላል። በጣም ብዙ ነገር ነው ያገኘው። በመጨረሻም ደግሞ ማለት የምትፈልጉት ነገር ካለ አሁን ከመቶ ጥንዶች የመጀመሪያዎቹ ወይም አንዶቹ ናችሁና አሁን እንዴት ነው ዝግጅቱ ለሌሎችስ ምን ማለት ፈልጋላችሁ? እሺ በጣም አሁንም ደግሜ ላመሰግነው እንዳለው በነገራችን ላይ በመጀመሪያም እግዚአብሔር ይክብር እግዚአብሔር ይመስገን አሜን አሜን። ከዛ ቀጥሎ የዚህን ባለራይ ልናደንቆ ነው እንዳለን ልንዘክሮ ነው እንዳለን እግዚአብሔር ይመስገን። ከዛ ሲቀጥል እኔ በነገራችን ላይ ጥሩ መሪ ጥሩ ተከታይ አለው። ተከታዮቹ ጥሩ ሲሆኑ ደግሞ ሌላውም ምን ነው ጥሩ ይሆነ። ስለዚህ ከዚህ በዚህ አጋጣሚ ሁላችሁ እንዳመሰግነው እንዳለን። ከዛ ሲቀጥል በነገራችን ላይ ካፋ ወይ ቦንጋ እጅግ በጣም የተባረከች ገነት ምድር ናት። ገነት ምድር ብትሆንም ህዝቡ አሁንም ክርስቶስን በደንብ እንዲያውቅ ነው ይፈልጋለሁ። እናውቃለን ይል ይሆናል እናውቃለን ይሆናል ግን የበለጠ ክርስቶስን ቢያውቀው ሃይማኖት አይደለም ሃይማኖት አይደለም ክርስቶስን በትክክል ማወቁ ይጠቅማልን። ሁሉም ሰው ወደ ክርስቶስ ቢቀርብ አደለ ወዳለሁ። የምተወች የመጀመሪያ ፕሮግራም ከካፋይ በመሆናችን እጅግ በጣም ደስተኛ ነኝ። እኛም ደስ ብሎናል ስለመጣችሁ። አንቺ ምትይ ካለሽ? እሺ ያው በመጀመሪያ እግዚአብሔር እሱ ታላቁ እግዚአብሔር ይክበር። እንዲሁም ደግሞ ማመስገን መፈልገው ይሄንን እኛን ለዚህ ቀን ለዚህ ክብር ይሄንን ነገር አመቻችቶ እንደዚህ ተውበን እንደዚህ ሆነን ይሄን ነገር ቃል ኪዳናችን እንድናድስ ይረዳንን የዚህ ባለራይ የሆነው ፕሮፌት ሱራፌል ደምሴና ባለቤቱ መክሊት ፊሊጶስን አመሰግናቸዋለሁ። እንዲሁም በፕረዘንስ ኦፍ ጋድ ቸርች ላይ የምትሰሩ ካሜራማኖች፣ ጋዜጠኞች እንደ እህት እንደ ወንድም ነው በእውነት ከእናንተ ጋር ሆኜ ደስ ብሎኝ በቃ ልክ የወንድሞቼን ያህል ተሰምቶኝ ማለት ነው ደስ ብሎኝ ነው ያልኩት በእውነት እንደ እህት በቃ ሁሉ ነገር ስታረጉኝ ስታግዙኝ ነበር እና አመሰግናለሁ። በጣም ያለን ቆይታ ሁሉ በጣም ደስ ብሎኝ ነው አልኩትና ይሄ ሁሉ የእግዚአብሔር ስራ ነው። ስለዚህ እግዚአብሔር ይክበር። አሁንም እሱ በእኛ ላይ ይታይ። እናንተም ከዚህ የበለጠ ተባረኩ። ጤናችሁን እድሜያችሁን ይስጣችሁ። አመሰግናለሁ። እኛም ስለመጣችሁ በጣም ደስተኞች ነን። የሰርጉ ቀንም እንደምንገናኝ ተስፋ እናደርጋለን። እኛም ተስፋ እናደርጋለን። እናመሰግናለን። ተባረኩ። ተመልካቾቻችን ለዛሬ የነበረን ቆይታ ይሄን ይመስል ነበር። በዚህ የፍሪ ቶክ ሾው ፕሮግራማችን ላይ ከመቶ ጥንዶች ውስጥ ይሆናሉ ብለን ደግሞ እንደምሳሌ ያቀረብናቸውን ካፕሎች ወደናንተ ይዘን መተናል። የተለያዩ ሐሳቦችን ከነሱ ጋር አንስተናል። እንግዲህ ተመልካቾቻችን በነበረን ቆይታ እንደተባረካችሁ ተስፋ እናደርጋለን። እዚህ መጣችሁ ደግሞ ከኛ ጋር ቆይታ ስላደረጋችሁ እግዚአብሔር ይባርካችሁ። ላለውኝ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።